ፈንቅል ትግራይ ዛሬ ከትግራይ ክልል ተወላጆችና የፖለቲካ ፓርቲዎች ጋር ባካሄደው ውይይት ስለተቃቃመበት አላማና ግብ እንዲሁም እስካሁን የሰራቸውን ስራዎች ገለጻ አድርጓል። ውይይቱን የመሩት የፈንቅል መስራችና ሊቀመንበር አቶ የማነ ንጉስ ፈንቅል የፖለቲካ ድርጅት ሳይሆን በክልሉ ያለውን አንበገነናዊ ስርዓት ለማፍረስ የሚሰራ ንቅናቄ ነው ብለዋል። ፈንቅል ፖለቲካ ድርጅት አይደለም። እኛ የኢኮኖሚ ፖሊሲ የፖለቲካ ፖሊሲ የለንም። ሆነ የኛ ፖሊሲ አጀንዳ አንድና አንድ ብቻ ነው፣ ህወሓትን ማስወገድ። ምክንያቱም ህወሓት ሳይወገድ ስለ ፖለቲካ መታሰብ አይቻለም፣ ስለ ኢኮኖሚ መታሰብ አይቻለም፣ ስለ ህዝቦች አብሮ መኖር መታሰብ አይቻለም። ስለዚህ የኛ ዋናው ፕራይመሪ ጎላችን፣ ዋና አላማችን የኢትዮጵያ ጠላት ኢትዮጵያ አንድ እንዳትሆን ኢትዮጵያን ለማፈራረስ አሁንም ተግቶ እየሰራ ያለ ህወሓትን ማስወገድ ነው። በውይይት መድረኩ ላይ በክብር እንግድነት የተገኙት ዶክተር አረጋዊ በርሄ በሌሎች ክልሎችና አካባቢዎች ወጣቶች ለመብቶቻቸው ሲታገሉ ሳይ የትግራይ ወጣትስ መች ነው ለመብቶ የሚታገለው ስል ሁሌ ይጠይቅ ነበር፣ ያ ጥያቄ አሁን በመመለሱ በጣም ደስተኛ ነኝ ብለዋል። ዛሬ ቀን በጣም ደስ ብሎኛል። እኔ ለብዙ ጊዜ ደስተኛ አልነበርኩም፣ ዛሬ ቀን ግን በጣም በጣም ተደስቻለሁ። ይሄም የወጣቶች አንዳንዶቹ ልጆቻችን የሚሆኑ አንዳንዶቹ ወንድሞቻችን የሚሆኑ ያገራቸውን ችግር በአጠቃላይ የህዝባቸውን ችግር በተለይ ለመፍታት በመነሳታቸው ትልቅ ደስታ ይስማኛል። የክልሉ ተወላጆች ህወሓት ለትግራይ ህዝብ ከኔ በላይ የሚያቀለት የለም በማለት እስካሁን በግፍ ህዝቡን እየገዛ እንዳለና ብዙ የማንነትና አስተዳደራዊ ጥያቄዎችም ጆሮ ዳባ ልበስ እያለ ሲያልፍ እንደከረመ ይገልጻሉ። መቼም ህወሓት ያው ከኔ በላይ ለትግራይ ህዝብ የሚቀርብ የለም ብሎ ያስባል። በሱ አስተሳሰብ ህወሓት ራሱ በገነባው የሐሳብ መጠን ያህል ነው ማሰብ የሚችለው። ነገር ግን ለትግራይ ህዝብ ከህወሓት የበለጠ ወይም ደግሞ ከህወሓት የተሻለ በጣም ብዙ የፖለቲካ ፓርቲ ልንላቸው እንችላለን፣ የተማሩ ግለሰቦችም ልንላቸው እንችላለን፣ የሰብአዊ መብት ተከራካሪዎችም ልንን እንችላለን። ከህወሓት የተሻለ አይዲያ ሀሳብ ያላቸው በጣም ብዙዎች አሉ። 27 ዓመት ምን ሰራን ሳይሉ 27 ዓመት ገዝተውት እንደገና ደግሞ ገና ሌላ 27 ዓመት ሊገዙ ወይም እድሜ ልካቸው ለመግዛት ብለው እንኳን ቢጥሩ ያ መንገድ ግን ህዝቡ ተረቶታል። አሁን እነሱ አሁን ህዝቡን እየጨቆኑት ነው። ኢማጂን 13 ዓመት ህፃን 16ኛ 7ኛ ክፍል ያልሆነ ወደ ጦርነት ሲያድም ያ ህፃን በአእምሮው ላይ ምንድነው የደቀኑበት ብለህ ታስባለህ? ህብረተሰቡ ይሄንን ነገር አውቆ ደግሞ በይበስ እነሱን እየጠላበት እየሄደ እንደሆነ ማወቅ እንዲችሉ እኔ ከዚህ መልእክቴን አስተላልፍ እችላለሁ። የራያን ህዝብ ሰላማዊ ፍትሃዊ በሆነ መንገድ ልማቱን እንዲያስቀጥል ማንነቱ ተከብሮ የሚቀጥሉትን ጥያቄዎችን እንዲጠይቅና ራስን በራስ የማስተዳደር ሁኔታ እንዲረጋገጥለት ዘንድ ነው። ስለዚህ ሁሉም የራያ ህዝብ የሚፈልገው ፍትህና ነጻነትን ብቻ ነው። አሁን ፈንቅል የጀመረው ንቅናቄ ብዙ ወጣቶችን እየታደገ እንደሆነና ትግሉም ስልጣኑን ለትግራይ ህዝብ እስከ ማስረከብ እንደሚቀጥል ገልጸዋል። ከነበረው የጭቆና ሂደት የተነሳ አፉን መክፈት አቅቶት ታፍኖ ለነበረ ፈንቅል አሁን ለወጣቶች መንገድ እየቀረፈ መንገድ እየሰጠ ስለሆነ ወጣቱ ከሞትና ከሽረት እያዳን እንደሆነ አምናለሁ። ህወሓት ወደ ኋላ በማይመለስበት ደረጃና በሐሳብ በማያምበት ደረጃ ላይ ደርሷል። ስለዚህ ያለው አማራጭ ህወሓት በኤኒ ሚኒስ በምንም አይነት መልኩም ቢሆን ህወሓትን ከስልጣን አውርዶ ነፃ እና ፍትሃዊ የሆነ ስልጣን ለትግራይ ህዝብ ማስረከብ ነው አላማችን። ይህንንም እውን እናደርጋለን ብለን ነው የምናምነው። የጀመርነውን ትግል ሁሉም ኢትዮጵያዊ ተረድቶ ከጎናችን እንዲቆም እንጠይቃለን ሲሉም አቶ የማነ ጥሪ አቅርበዋል። ህወሓት የጋራ ጠላታችን፣ የኢትዮጵያ ጠላት ህወሓት ነው። የኢትዮጵያ ብሔራዊ ጥቅም አሳልፎ የሚሰጥ ህወሓት ነው። ከኢትዮጵያ ታሪካዊ ጠላቶች የሚሰራ ህወሓት ነው። ስለዚህ ትግራይ ህዝብ ህወሓት እየበደለው ትግራይ ውስጥ ህወሓት እስካለ ድረስ ኢትዮጵያ ሰላም አትሆንም። ሁላችን ግዴታ አለብን። የፈንቅል ግዴታ የትግራይ ግዴታ ብቻ አይደለም፣ የኢትዮጵያውያን ግዴታ ነው።